በትግራይ ክልል ባለፉት ዓመታት በተለያየ እድሜ የትምህርትና የሥራ ደረጃ ልዩነት ያላቸው ዜጎች በነበረው ጦርነት ተሳታፊ ሆኗል። የሰላም ስምምነት ከተደረሰ በኋላም እነዚህን ኃይሎች ወደ ቀደመ ሕይወታቸው ለመመለስ ጥረት ተጀምሯል። የዚሁ አካል የሆነ ስነ ስርዓትም በይፋ ተጀምሯል። ዜጎችን ወደ ቀደመ ሕይወታቸው የመመለሱ ሥራ በአፋጣኝ ይከናወናል ነውም የተባለው። ትኩረት መደረግ ያለበት ዜጎችን ወደ ልማት መመለስ ላይም ነው ተብሏል። ፊገር ነው እዚህ የሚነገረው ይሄ ትምርት የተወድሟል ይሄ ሰው ተገድሏል ይሄ ተደፍራለች ይሄ አይነት የሃይማኖት ተቋም ይሄ ትምርት የት ይሄ ያ ቁጥር ነው ይሄ ኦኬ እሱ ለእንትን ሊጠቅም ይችላል ያን ያህል ዳመጅ ደርሶ በዚህ መጠን ደግሞ መልሰን እንሰራዋለን ማለት ይቻላል ትልቁ ጉዳት በትግራይ ዋናውን የሰው ኃይሉ ከዋና ስራ ወጥቶ ነው በዚህ እንትን የነበረው በዚህ ጦርነት ውስጥ የነበረው እዚህ መመለስ ማለት ተመለሰ ህዝቡ ማህበራውና ኢኮኖሚያውን እንቅስቃሴውን ማስቀጠል ማለት ነው እና ከዚህ አንጻር ነው የሚያዩና እነዚህ የመጀመሪያ ዙር ናቸው አምኖ ተቀብሎ ነው የሰሩት ያሉት የተቀበሉት ያሉት እንግዲህ መላው ህዝብ ደግሞ እንደሚሳተፍበት ተስፋ አደርጋለሁ የብሔራዊ ተሐድሶ ኮሚሽን ተዋጊዎቹ ወደ ቀደመ ህይወታቸው እንዲመለሱ የተደረገ የመጀመሪያው ዙር ስለመሆኑም ነው የገለጸው። ወደ መንግስት ስራ የሚገባውም ወደ የግሉ ስራ የሚሄደውም ወደ ተለያዩ ተቋማት የሚገባውም ወጣት በተመሳሳይ ደረጃ ይገባል። የአካል ጉዳት ያለባቸውም ወደ ህክምና ቦታ ይገባሉ። ተከታታይ የሆነ ድጋፍ መስጠት ከዛ ቀስ በቀስ ደግሞ በዘላቂነት የተጠየቀው የተፈለገ ያለው ማቋቋሚያ ፈንድ እየተሟላ ሲሄድ የአገር አቅም ባገናዘበ መንገድ ዓለም አቀፍ ድርጅቶችም የሚሰጡን ድጋፍ መነሻ በማድረግ በተያዘው ፕሮግራም መሰረት በዘላቂነት የማቋቋም ስራ አንዱ አካል ነው። ዛሬ ተጀምሯል። የቀድሞ ተዋጊዎችም ወደ ቀደመ ህይወታቸው ለመመለስ ከፍተኛ ፍላጎትም አሳድረዋል። ትምህርት መወደው ባዮሎጂ ነው። የቀጣይ ምኞቴም ሐኪም መሆን ነበር ፍላጎቴ። በመከራው መማር አልቻልንም። አሁንም ሰላም ከሆነ እንማራለን። የበፊቱ ህይወትማ እኔ ተማሪ ነበርኩኝ፣ 11ኛ ክፍል ተማሪ ነበርኩኝ። አሁን በደረሰው የትግል እንትን ተሳትፈናል። ወደ ቀጣይ ደግሞ የራሳችን እንትን መንግስት ጥረት እንዲያደርግልን እንፈልጋለን ማለት ነው። በትግራይ ክልል በ10 ቦታዎች መሰል የተሐድሶና ወደ ስራ ለማስገባት የሚያስችል ስልጠና የሚሰጥበት ቦታ ይገኛል። ከመቀሌ ለተጠናቀረው ዘገባ ብርሃን እያየሁ ነኝ።